የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ሁሉም የሙስሊም ማህበረሰብ ቤት ውስጥ የመስገድ ግዴታ ሃይማኖታዊ ብያኔውን በዛሬው ዕለት ሰጥቷል። የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በኢትዮጵያ በተከሰተው የኮሮና ቫይረስ ወይንም ኮቪድ-19 ስርጭትን አስመልክቶ በዛሬው ዕለት መግለጫ ሰጥቷል። ምክር ቤቱ በመግለጫው ስርጭቱ እየጨመረ የመጣውን የኮሮና ቫይረስ ለመግታት ከዚህ ቀደም ካሳለፋቸው ውሳኔዎች በተጨማሪ ሌላ ሃይማኖታዊ ብያኔ ወይንም ፈትዋ መስጠቱን አስታውቋል። በዚህም መሰረት አንድ በሽታው የተያዙና በእድሜ የገፉ ብቻ ሳይሆን ሁሉም የሙስሊሙ ማህበረሰብ አባላት ቤታቸው ውስጥ መስገድ ግዴታ ነው። ሁለት የጤና ተቋማትና ጉዳዩ የሚመለከታቸው ወገኖች የሚያወጧቸው መመሪያዎችና የሚሰጣቸው ጥንቃቄና መከላከያ አቅጣጫዎች መቀበልና ስራ ላይ ማዋል ሃይማኖታዊ ግዴታ ይሆናል። 3 በሽታው ወይንም ወረርሽኙ ዛሬ ከተደረሰበት ደረጃና ስርጭቱ መንገድ ፍጥነት ካስቸጋሪነቱና ከጉዳቱ አንጻር የጁማአና የጀማአ ሰላትን ለማስቆም የሚያስገድድ ሸሪዓዊ ምክንያት በመሆኑ ፈትዋ ከተሰጠበት ከዛሬ መጋቢት 22 ጀምሮ በሽታው በሰው ልጅ ላይ የሚያደርሰውን ጉዳት መቆሙ በጤና ባለሙያዎች እስከሚረጋገጥ ጊዜ ድረስ የጁማአ ሰላትን የጀማአ ሰላት ታግዶ እንዲቆም የዑለማ ምክር ቤት ወስኗል። 4 በ5ቱም ወቅት ሶላት ወይንም ሙአዘኖች አዛን ያደርጋሉ። በአብዛኛው ሰው ወደ መስጊድ እንዲሄድ ሳይሆን በየቤቱ እንዲሰግድ በማለት መናገር እንዳለባቸውም ተወስኗል። 5 በገጠርም ሆነ በከተማ በስብሰባ መልክ ሃይማኖታዊ ትምህርት መስጠት የበሽታውን ስርጭት ስለሚያባብስና ለህመምና ለሞት ምክንያት ስለሚሆን በሽታውን አላህ እስከሚያነሳው ድረስ የመማር ማስተማር ስራው እንዲቋረጥና እንዲቆም የዑለማ ምክር ቤት ወስኗል። 6 በህክምና ረገድ በሽታው የሚሰራጨው በእጅ ንክኪ ስለተረጋገጠ የበሽታውን ስርጭት ዛሬ በደረሰበት ደረጃ በእጅ በመጨባበስ ሰላምታ መለዋወጥ የተከለከለ መሆኑንም ምክር ቤቱ አስታውቋል። ምክር ቤቱ በመግለጫው በመስጊድ የሚከናወን ማናቸውም የጁማአና የጀማአ ሶላት የቂራትም የዘኪር ስብሰባ እንዲቆም የተወሰነበት ሸሪዓዊ መሰረት ከነብዩ ከሶሃቦች የተሰሙት ሐዲሶችና ነፍስን ወይንም ህይወትን የመጠበቅ ከሸሪዓዊ ተልእኮች አንዱና ዋነኛው ምክንያት በመሆኑ ነው ሲልም ገልጿል።